عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر. عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله. قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي. قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده: أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم بيومه ذلك. السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم وبارك على خير خلق الله محمد بن عبد الله، وعلى آله وأصحابه ومن اهتدى بهداه. أما بعد، وندموتش هتوتش هلاتشوهم بيالاتشو بتهو ناتشوه يهنن برنامج يمتكتاتلو هلو زاري متلمدون بخاري حديث وچينيجي كنان تقاراية توسل قزي لما سالف تزقا جيتشالو نانتم رقيت انيانين يشالاتشو كتاب يزاتشو يالشالاتشو دقمو بدمسم يتكتاتلاتشو كزيام يالفا بحساب بمنيوت يتكافلاتشو يالاتشو هلاتشوهم الله سبحانه وتعالى يودداتشو الله يوددن. يبخاري حديث زاري من النسابت أسرارتنيا وحديثنا أسرارتنيا حديث لاي يتمرتو ببخاري بعالماتشين بشيخاتشين تمرتو يتقمتو حديث بابو حب الرسول صلى الله عليه وسلم من الإيمان. نبينا عليه الصلاة والسلام مودد كإيمان أكالوش كإيمان ملياوش عمينو تبلو كميسا كميكمتو بات مسفرتوش مكاكل عندو مهونون يمياملكت حديث بميل يامار رأس ستوت علي زاريون حديثات جنن من نشاون. إهن حديث أبو هريرة رضي الله تعالى عنه نبي صلى الله عليه وسلم انديب لو استمرون عن لالو: والذي نفسي بيده. حديث مولون النقراو بجمره. عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: والذي نفسي بيده لا يؤمن أحدكم حتى أكون أحب إليه من والده وولده. أنس بن مالك يهنن حديث: والذي نفسي بيده لا يؤمن أحدكم حتى أكون أحب إليه من والده وولده. من لو جمروا مجر شاولاي والناس أجمعين. هلت حديثوش نزي هلت بابالوش وين بهلت صحابي با أبو هريرانا با أنس ابن مالك يتزقبوا لين حديثوش ملك تاتشو بتعام يكبده يميامر ሁላችንም ይህንን ካልተገበርን በስተቀር ኃላፊነቱ በጣም የሚያስቸግር ለጥያቄ መልስ የለለን ነብዩና አለይሂ ሰላቱ ወሰላም መውደድ የኢማን አካል መሆኑን በይፋ የሚያውጁ ሐዲሶች ናቸው።
አቡ ሁረይራ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ህይወቴ በእጁ በሆነበት በአላህ ይሁንብኝ፣ ህይወቴ በእጁ በሆነበት በአላህ ይሁንብኝ። ምን ላዩሚኑ አሐድኩም ማንኛችሁም አማኝ አይባልም ሐታ አኩና አሉ ነቢዩ ሰለላሁ ዐለይሂ ወሰለም እኔ እስከምሆን ድረስ አሉ። ወደ ራሳቸው እያሳዩ ራሳቸውን እኔ እስከምሆን ድረስ አሐበ በጣም የተወደድኩ እስከምሆን ድረስ የበለጥኩ ተወዳጅ እስከምሆን ድረስ አሐበ ኢለይኩም እናንተ ዘንድ ይበልጥ የተወደድኩኝ የተፈቀርኩኝ እስከምሆን ድረስ ሚን ዋሊዲህ ከአባቱ ማንም ሰው እኔን ከአባቱ ካላበለጠኝ ወወለዲህ ከልጁም ወናሲ አጅመዒን የአነስ ብኑ ማሊክ ጭማሪ ወናሲ አጅመዒን ከሰው ዘሮች በጠቅላላ ሱብሓነላህ። ከባድ ፈተና አይደል? ራሳችንን ፈትነን እናቃለን። ሙስሊሞች፣ የአገሬ ሙስሊሞች፣ ይህን ቋንቋ የምትሰሙ ሙስሊሞች የዚህን ሐዲስ ክብደት አሰማችሁት? አያችሁት? ፈትሻችሁታል? ይህንን ፈተና አላህ ስብሓነሁ ወተዓላ በቁርአን ሱረቱ ተውባ ላይ በግልጽ በሌላ መልኩ ያመጣዋል። ቁል ኢንካነ አባኡኩም ወአብናኡኩም ወኢኽዋኑኩም ወአዝዋጅኩም وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره إن كان آباؤكم አባት ለአያቶቻችሁ ከሆኑ ወአብናኡኩም ለጀልጅ ልጆቻችሁ ከሆኑ ወኢኽዋኑኩም ወንድም እህቶቻችሁ ከሆኑ ወአዝዋጅኩም ትዳሮቻችሁ ከሆኑ ለሴቶች ባሎች ለባሎች ሚስቶች ከሆኑ ወአሺረቱኩም ብሔሮቻችሁ ወላ ዘሮቻችሁ ከሆኑ ይሄ ራቅ ያለው ዘመድ ወአምዋሉን ይቅተረፍቱሙሃ የሰበሰባችሁት ንብረት ከሆነ ወቲጃረቱን ተኽሸውነ ከሳደሃ ይከስርብናል ብላችሁ እምትፈሩት የንግድ ስራችሁ የንግድ እቃችሁ ከሆነ ወመሳኪኑ ተርደውነሃ የምትወዱት መኗሪያ ቤት ከሆነ ምን ከሆነ አሐበ ኢለይኩም ሚነላህ እናንተ ዘንድ ከአላህ የበለጠ የሚወደድ ከሆነ ወረሱሊ ከመልእክተኛውም የበለጠ የምትወዱት ከሆነ ወጂሃድን ፊ ሰቢሊ በአላህ ዲን ላይ ከመታገልም የምታስቀድሙት ከሆነ እነዚህ ስምንት ነገሮችን አንዱንም ከአላህ ከመልእክተኛው በአላህ መንገድ ላይ ከሚደረጉ ትግሎች የበለጠ የምትአስበልጧቸው ሆናችሁ ከተገኛችሁ ፈተረበሱ حتى ياتي الله بأمره በጣም ከባድ ነው። ኢማሙ አልቡኻሪ ከነዚህ ሁለት ወርቅ ሱሐቢዎች ከአቡ ሁረይራ ከአነስ ኢብኑ ማሊክ ከነብዩ አለይሂ ሰላቱ ወሰለም ያስተማሩን ሐዲስም ይህንን ዋና መልእክት ነው የሚያስተምረው። حب الرسول صلى الله عليه وسلم من الايمان نبينا عليه الصلاه والسلام مودد من معناته مودد معناته نبينا مكتلنا
እንዲ አንተ የምትወደውን ሰው የሚያስቀይመው ነገር መቼም አሰራም። ነቢዩን ዓለይሂ ሰላቱ ወሰላም ወደደ የምንለው አንድ ሰው እሳቸው የሚያደርጉት የሚያዝዙትን ይሰራል፣ የከለከሉትን ይከለከላል፣ የራቁትን ይርቃል፣ የጠሉትን ይጠላል፣ የሚወዱትን ይወዳል አይደል? ነቢዩን ዓለይሂ ሰላቱ ወሰላም እወዳለሁ ብሎ እሳቸው የከለከሉትን ተጠንቀቅ አደራህ ያሉትን እሳቸው የሚጠሉትን የሚሰራ ከሆነ ወዳጃቸው አይደለም። እንኳን በነቢይ ደረጃ አይደለም፣ እንኳን በአላህ አይደለም፣ ሰው እንኳንስ በራሳችን እኮ እኔን የምትወደኝ ከሆነ እኔን የሚጠላኝ ሰው ጋራ በጣም ወዳጅ ከሆንክ እኔ ጋር ያለው ወዳጅነት ጥያቄ አለ ማለት ነው። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም መውደድ የኢማን አካል ነው ብለህ ማመን አለብህ። ከዚህ በመነሳት የምትወዳቸው እነማን ናቸው? የነቢዩ ወዳጆች ወላ የነቢዩ ጠላቶች? ላተጅዱ ቀውመን ዩእሚኑን ዩዋዱነ አላህ ወረሱለህ ቀውመን ዩእሚኑነ ቢላህ ወልየውሚ ልአኺር ዩዋዱነ መን ሐደ አላህ ወረሱለህ ወለው ካኑ አባአሁም አው አብናአሁም። የትኛውም አማኝ ነኝ የሚል ሰው አማኝነቱ መፈተኛው መከተል ላይ ነው፣ መተግበር ላይ ነው። ስለዚህ ሑቡ ረሱል ሰለላሁ ዐለይሂ ወሰለም ሚነል ኢማን። ፈትሹ፣ ፋሽን ተከታዮች፣ ሞዴል አሳዳጆች፣ ሜዲያ ውስጥ ስትዋዥቁ የምትውሉ የምታድሩ ወጣት ኮረዳዎች፣ እውነት ነቢዩ ዓለይሂ ሰላቱ ወሰላም የሚወዱትን ነው እየወደድን ያለ ነው? ራሳችንን እንፈትሽ። ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይህ ሚን ዋሊዲህ ወወለዲህ ወናሲ አጅመዒን። ይሄ ሐዲስ በሰፊው መታየት ያለበት ሐዲስ ነው። ኢንሻአላህ የበለጠ ጊዜ ደግሞ አግኝቶ በሰፊው የሚያብራራ አላህ ይሰጠናል። 16ኛው ሐዲስ አልሐዲሱ ሳዲስ አሸር وعنه رضي الله عنه عن النبي صلى الله عليه وسلم أنه قال ثلاث من كن فيه وجد حلاوة الإيمان أن يكون الله ورسوله أحب إليه مما سواهما وأن يحب المرء لا يحبه إلا لله وأن يكره أن يعود في الكفر كما يكره أن يقذف في النار إلى نال. حديث عظيم تلك حديث نيهم بتعم لمسلموش هل كذي يمي أسفل لغاتشو لأستاوسوت لأستاوسو يمي أسفل لغان حديث إمام البخاري لذي حديث بزور أسوش مرتو اللتان عندن يو حلاوة الإمام بميل يإيمان تعامن እንዴት ነው ማጣጣም የሚቻለው? ማን ነው የኢማንን ጣዕም ያጣጣመው በሚል ርዕስ ላይ በሌላ ርዕስ ላይም ደግሞ መን ከሪሃን የዑደ ፊል ኩፍሪ ኢስላምን ከያዘ በኋላ ዲንን ከያዘ በኋላ ተመልሶ ወደ ኩፍር መሄድ ፈጽሞ እንዴት እንደሚጠላ ማንም ሰው ማንም ሙስሊም ኢስላምን የሚያህል እድል አላህ ከሰጠው በኋላ ይሄንን ወርቅ
ሃይማኖት ካገኘ በኋላ ጥሎ ወደ ኋላ መመለስ እሳት ላይ እንደመጣ አርጎ የሚቆጥርበት እንዲህ የሚል ርዕስ ላይ የመረጡለት በእያንዳንዳቸው ማለት ነው። ሁለተኛውን የመረጡለት ርዕስ ደግሞ الحب في الله والبغض في الله لا الله بلو مودد لا الله بلو مطلات كاسلمنا غارا من يحل اسفلاغينا يتاجنت اندالو يهي لا الله بلو موددنا لا الله بلو مطلات يالو كا الله زند اجر من اندهونه من نغربت لاي مرطوطال حديثو مندنا ميلو ثلاث ሶስት ነገሮች ثلاثون ሶስት ጉዳዮች من كنا فيه وسط ينورلت وجد حلاوه الايمان የኢማንን ጥፍጥና ያገኛል ሶስት ነገሮች ውስጡ ላይ ያሉለት ሰው ሁላችንም እኔ አንተ አንቺ ሱሷ የኢማንን ጣዕም ማግኘታችንን ብናረጋግጥ በጣም ደስተኞች ነን። መመዘኛው ነው የሚከብደን። መመዘኛው እነዚህ ናቸው። አንደኛው አላህና መልእክተኛው ከሁሉም ነገር የበለጠ የተወደዱ መሆናቸው። አላህንና መልእክተኛውን ከገንዘባችንም ከትዳሮቻችንም ከልጆቻችንም ከሀብቶቻችንም ከምቾታችን ከስልጣናችን ከስሜታችን ከፍርሃታችን የበለጠ ካስቀደምናቸው የእምነትን ጣዕም አግኝተናል ማለት ነው። ስሜትህና የአላህ ትእዛዝ ሲጋጩ ስሜትክን አፈርድም የምታበላ ከሆንክ የስልጣን ጉጉትህና የአላህ ፍላጎት ሲጋጩብህ የስልጣን ፍላጎትህን የታባቱ ብለህ መወርወር ከቻልክ የገንዘብ ስግብግብነትህና የአላህ ፍላጎት የአላህ ትእዛዝ ሲጋጩብህ የራሱ ጉዳይ ብለህ የቀረው ይቅር ብለህ አላህን የምትመርጥ ከሆነ ይሄ ትልቅ መፈተኛ ነው። የነብዩን አለይሂ ሰላቱ ወሰለም ሱና ለመተግበር የነብዩን አለይሂ ሰላቱ ወሰለም ትዛዝ ለመፈጸም ከስሜታችን ጋራ ብዙ ነገር ይጋጭብን ይችላል። ያንን ሱና ስተገብረው ሊመጣብኝ የሚችሉ ተረቦች ወቀሳዎች ስድቦች ግልምጫዎች ጥላቻዎች ዱላዎች ማግለሎች ሌሎችም ነገሮች ይመጡብኛል ብለህ ምትፈራ ከሆንክ በዚህ ጊዜ የፈለገው ነገር ይምጣ እንጂ የነብዩን አለይሂ ሰላቱ ወሰለም ሱናማ አልተውም ብለህ ማለፍ ካቻልክ አልহামዱሊላህ ተሳክቶልሃል። አለበለዚያ ቦሬ ሲጠየቅ ማንንም ሰው ካላህና ከሚስት ማንን ተወዳለ ቢባል ዴ ምን አገናኛቸው ነው የሚለው ሰው አይልም። ነገር ግን ስንቱ ነው ለሚስቱ ሲል አላህ ያልፈቀደውን ነገር እየሰራ ያለው። የዚህ ተቃራኒም አለ። ባልሽን እኮ እንደ ጣዖት አመለክሽው ምናምን ሲሏት አበዛችሁት እኔ በወድም እንደ ጌታዬ እንደ አላህ ግን አላደርገውም ነው አይደለም የምትለው። አያት በጣም ጥሩ ነው ግን ለሱ ደስ ይበል አላህ የከለከላቸው ነገሮች የሚያደርጉ ሴቶች ስንት ናቸው ያሉት? ይሄ ነው ፈተናው። አላህ የከለከለውን የልብስ አይነት ለምሳሌ
ልጆቹንም ሚስቶቹንም ወስዶ ፋሽን ላይ ገበያ ላይ አላህ ሊለብሱት ያልፈቀደላቸውን የልብስ አይነት ገዝቶ የመጣ ባል ፈጽሞ የአላህን ትእዛዝ አስቀድሟል አንልም። ስለዚህ أن يكون الله ورسوله أحب إليه مما سواهما والنوم هلتن يو يسول لج سيود لا الله سبحانه وتعالى بل وانجيل للا يالوددك هنا معنات لا الله بله متودات شو سوش كعلو معنتنا انجي متودون سو هلو لزي بله متودو معنات لا يهوني شلا وأن يحب المرأة لا يحبه إلا لله سوج ميواددوت لتقما تقمنو سوج ميفاقروت بامتشا بقابتشا بأقوت باكست لجنت باكبابي لجنت بقوانقوا ببهير بتقما تقم بسرا بمنامن سيقنا ينو ግን ያአላህ ሰዎች ግን ለአላህ ብለው ይዋደዳሉ። ለዚህ ነው እነዚህ ሰዎች ምርጥ ሰዎች ናቸው። እንዲህ የምታደርግ ሰው ሆነ እንዲህ የምታደርገው ሰው ኑሮህ ያለህ ሰው ካለ እውነትም አንተ ሐላወተ ኢማንን አግንተሃል አጣጥመሃል ማለት ነው። ሶስተኛው አን ይክራሃ አን ይዑደ ፊል ኩፍሪ ከማ ይክራሃ ይቅዘፈ ፊናር የሰው ልጅ ኩፍርን ጥላቻው በአላህ መካድ ላይ ያለው ጥላቻ ልክ እሳት ላይ የመጣለን ይሃል ማለት ነው። ሱናንን ከያዘ በኋላ የነብዩን አለይሂ ሰላቱ ወሰለም መንገድ ከተከተለ በኋላ የአላህን ዲን ከተከተለ በኋላ እንደገና ለተለያዩ ጥቅም ሲል ለስልጣን ሲል ለሚስት ሲል ለባል ስትል ለምቾት ሲባል ለስራ ሲባል አገር ለመለወጥ ሲባል ሌላም ሌላም ነገር ከሚላኳያ ሃይማኖትን መቀየር እስላምን መቀየር እስላምን ትቶ ወደ ሌላ መሄድ እሳት ውስጥ ራስን እንደመጣል የቆጠረ ሰው ይሄን ያህል የከበደው ሰው እውነትም የእምነት ጣዕም አግንቷል። ብዙ ምሳሌዎች አሉ በሷሃባዎች ዘንድ የጂሃይነቱ ይሄንን ተግባር በተግባር ያሳዩበት አጋጣሚ በጣም ብዙ ምሳሌዎች አሉ። የተቀጠቀጡ ፈጽሞ ሃይማኖታችንን አንቀይርም ብለው እስከ መጨረሻው ድረስ እስከሚሞቱ ድረስ እንደነሱ መያ ያሉት እንግዲህ ከሞት አፋፍ ላይ እስከሚደርሱ ድረስ እንደነ ቢላል ያሉት አካሎቻቸው እስከሚጎሉ አይናቸው እስከሚጠፋ ድረስ እንደነዚህ ኒራ ያሉት ብዙ ሰዎች ይነገራል። ስለዚህ ይሄ ትልቅ ሐዲስ 16ኛው ሐዲሳችን በጣም ሰፋፊ ርዕሶችን ሰፋፊ ጉዳዮችን ሶስቶቹን ያነሳው እነዚህ ጉዳዮች በውስጣችን በህይወታችን ቢፈተሹና ቢስፋፉ ቢሰራጩ ህይወታችንን ቢዳስሱ በእነዚህ ሐዲስ በዚህ ሐዲስ መሰረት ቢፈተሹና ቢስተካከሉ ህይወታችን አማረብን ማለት ነው። ሌላ ምንም አያስፈልገንም። ሐላወተ ኢማን ሐላወተ ኢማን እና አላህ የሰጠው ሰው የማር የወተት ጣዕም እኮ አያስፈልገውም። ሁሉ ነገር ሐሊ ነው ለሱ። ሙር የሚባል ነገር የለም ከዚያ በኋላ የሚመር ነገር አያገኘው። አላህ ሱብሓነሁ ወተዓላ حلاوة الإيمان كسدت أتشو سوج الله يادرقن
أسرى سبتني حديث الحديث السابع عشر وعنه رضي الله عنه عن النبي صلى الله عليه وسلم أنه قال آية الإيمان حب الأنصار وآية النفاق بغض الأنصار. ألو سبحان الله الله مودد نبي مودد يالنا لله هنا متار ينبرو كاللهنا كنبيوم ليلى مودجو يا امانينت ملكت يهونه اكل الله باتقالاي مؤمنوچن مودد يا امانينت ملكت نو مؤمنوچن يمياطلالا سو نفقنا تنش جمروت حال معنات نو انيو حديثو انس بن مالك نبي صلى الله عليه وسلم اندي حالو ويلونا من قالوا آية الإيمان يا إيمان ملكتو حب الأنصار أنصار وچن مودرنو أنصار وچن مافكرنو أنصار وچن نماناتو أنصار مالت نبي عليه الصلاة والسلام ود مدينة بتسددو بتكيزي كساتشو بفيت مسلمو تشوت سيسددو سنبتو كزي أساتشو مسيهدو እዚያ ሙስሊም የተሰደዱ ሙስሊሞችን እየተቀበሉ ያስተናግዱ የነበሩ የመዲና ሰዎች የመዲና ቀደምት ሙስሊሞች አንሷሮች ይባላሉ። እነዚህን ሰዎች መውደድ واجب اسلامي ነው من علامة الايمان ነው የነሱን ነገር كفار قمائت ينسو النقر عقصفو من ملكت من علامة الإيمان نو النسو المطلال تلمو النسو المقالل دقمو ينسو النقر تشلابلو مالف دقمو ينفكرنا ملكت نو قالو نبي عليه الصلاة والسلام بزوس هو تشالو بإسلام سم صحابة وچنين دال چف چف የሚያረጉ ሙስሊም ነን የሚሉ አራ ይሄንን ሐዲስ በደንብ ሊሰሙ ይገባቸዋል። አራ አነስ ኢብኑ ማሊክን በደንብ ያዳምጧቸው ነብይ ሰለላሁ ዐለይሂ ወሰለም ተናግረዋል አሉ። በተለይ አንሳር መሐጅር ላይ እጁን የሚጠቁም ሁሉ እጁን ሊመልስ ይገባዋል። የረሱል ሰለላሁ ዐለይሂ ወሰለም ሱሐባዎችን አንሳርን መውደድ من علامة الإيمان نو آية الإيمان نو آية الإيمان نو آية النفاقس بغض الأنصار نو سبحان الله أيه بعند بهون التاريك لي الله عدلات شونا نبينا عليه الصلاة والسلام إن صحابة وشاتشون تكبلو አስተናገዱ። እርግጥ ባስተናገዱበት ጊዜ ከፈሉት መስዋዕትነት ወደር የለውም። በዓለም ላይ አንድም አካባቢ በተለይ አቅም ሳይኖረው የመጣው ይምጣ ብሎ ይሄንን ትልቅ አካል ተቀብሎ ከለላ ሰጥቶ ይሄንን የመሰለ ኑር ለዓለም ያበረከተ እንደ አንሷሮች የለም። ለምሳሌ አገራችን ኢትዮጵያ ሀበሻ ለእስላም ትልቅ አስተዋጽኦ አድርጋለች እንላለን። ምንድነው ስደተኞችን ማንንም እንዳይነካቸው ደብር እንኳን ቢሰጡኝ አልመልስላችሁም አንድ ደብር ሙሉ ወርቅ እንኳን ቢሰጡኝ እንኳንስ ሌላ ነገር አይደል ሌላ ነገር አይደለም ስድብ እንኳን የሰደባችሁ ይቀጣል ተብሏል። ቢልም የኢትዮጵያው ንጉስ ጉልበት አለው ማንንም አይነካውም በዛ ጊዜ ማን ደፍሮ እሱ ጋር ወጥቶ ይወስዳል።
የመዲና አንሷሮች ግን የመካ አረመኔዎች በጣም ኃይለኞች ናቸው። ቅርብ ናቸው ደግሞ ተሰባስበው ሊጨፈጭፋቸው ይችላሉ። ያ ነው ሙከራውም የተደረገው በኋላ በታሪካችን። ይሄንን የከፈሉት መስዋዕትነትን ነው አላህ እነሱ መውደድ ብቻ የኢማን ምልክት ይሆናል ብሎ እስከንዲነገርላቸው ያስደረግላቸው። ከትንሽ ረፍት በኋላ እንመለሳለን። አስአሉ الله ربي بأسمائه الحسنى وصفاته العلى أن يحفظكم جزاكم الله خير. قال ثم دخل رسول الله صلى الله عليه وسلم فأرخى الستر قال فتوفي رسول الله صلى الله عليه وسلم من يومه. الخطاب رضي الله عنه نبي صلى الله عليه وسلم بتلاكو بسدستنيو عمت نبري سلموت በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸው ውስጥ ትልቅ ቦታ ነበራቸው። ሰበብ እስልምና ሙስሊሙን ከፍ አድርጓቸዋል። ከአስሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በአስር ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ابن مسعود من ديه بلاو نبر يومر مسلم فتح سدتاچو دل لسلطان زمناچو ازنات نبر عمر اسكي سلمو درس كعبا زوريا سجدن اناكم نبر ب 23ኛ ሂጅራ በወርሃ ዙል ሒጃ ላይ ሸሂድ ሆኑ። قال ثم دخل رسول الله صلى الله عليه وسلم فارخى الستر قال فتوفي رسول الله صلى الله عليه وسلم بسم الله والحمد لله والصلاة والسلام على رسول الله. ያው ተመልሰናል ከረፍት በኋላ። ከረፍት በፊት ጀምረ ነው የነበረው علامة الإيمان حب الأنصار علامة النفاق بغض الأنصار በሚለው ርዕስ ላይ እንደ አንድ ነገሮችን ማስተዋወስ ፈልጌ ተመለስኩበት። አንሷሮች ለኢስላም ያበረከቱት ትልቁ አረቡ ዓለም ላይ ዋናው የወህይ መነሻ የነበረው መካን የኩፍር መጫወቻና የኩፍር መዝናኛ የጣዖት መጫወቻ አድርገውት የነበሩት አካሎች ታዋቂ ናቸው፣ ጉልበተኞች ናቸው። ሰው ይሰማቸዋል፣ ያከብራቸዋል፣ የአመታዊ ስብሰባ አላቸው፣ ማስተባበር ይችላሉ። የመዲና ሰዎች ደግሞ ጦርነት በጣም አዳክሟቸው የነበሩ ያን ያህል የቁረሾችን ያህል ጉልበት ያልነበራቸው ናቸው። ሱብሃንአላህ። ኢስላምን የተቀበሉለት ግን ለኢስላም ማሰብ የጀመሩ ቀን ከነሱ በላይ ነው የሆኑት። ለዚህ ነው ማሳደድ ቢሞከርም ያልተቻለው። ከሙባያው አንስተው እስከ ነብዩ ሰለላሁ ዐለይሂ ወሰለም መሄድና እዚያ መዲና የመቀጥ ኑሮ መቀጠላቸው ከዚያ በኋላ እዚያ ያሉትን ስርዓቶች የማጽዳት አብሮ የመሰለፋቸው ጉዳይ ላይ ሲታይ የከፈሉት መስዋዕትነት በጣም ትልቅ ነበር። ታዲያ ይሄን ያደረገ ይሄን የከፈለ አካልን ለምንድን ነው መውደዱ የኢማን ምልክት የማይሆነው? እኔ በጣም ማዝነው አንዳንድ ቡድኖች ላይ ሱሐባዎችን እንደው እንደ ተራ ነገር አንስተው የሚያብጠለጥሉ በሙስሊሙ ዘንድ በእኛ ሀገር ሙስሊሙ ዘንድ hatta አንዳንድ ሸኾች ዘንድም ሳይቀር እንደ ትልቅ ክብር ተሰጥቷቸው ሲሞገሱና ያለን። ሱብሃንአላህ። የረሱል ሰለላሁ ዐለይሂ ወሰለም ሱሐባዎች ናቀ ማለት እኮ በሌላ አባባል ቁርአንን ነው የናቀው ማለት እኮ ነው። ለነገሩ ያው ክፍር ቁርአንን ሙሉ አይደለም ጎደሎ ነው ብሎ
የሚተርብና የሚወቅስ አካል ነው። ዑስማን ኢብኑ አፋን ቁርአኑን ቀንሰውታል ብሎ ቁርአኑን አስተካክለውታል በራሳቸው በነብዩ ጊዜ እንደወረደ አይደለም አሁን ያለው ቁርአን ብሎ የሚያልን አካል የሙስሊም አካል ሆኖ የሙስሊም ቡድን ተብሎ ሲሰየም ሳይ በጣም ደነግጣለሁ እኔ። على كل حال اسلام واضح ነው መመሪያው ግልጽ ነው ሱሐባዎችን በተመለከተ عائشان يمينكا ابو بكرን يميتች عمرን يميرግም منافق ነው የመጀመሪያው ከዚያ እንግዲህ ኩፍር አይደለም ብሎ የሚሟገት ካለ ራሱ ይሟገት ይሄው بغضهم نفاق حبهم ايمان انصاروች አስራ ስምንተኛው ሐዲስ አን ዑባደት ብን ሳሚት ረዲ ላሁ አንሁ አነ ረሱላ ላሂ ሰለ ላሁ ዓለይህ ወሰለመ ቃል ወሐውለሁ ዒሳበቱ ምን አስሓቢህ ባይዑኒ አላ አንላ ትሽሪኩ ቢላሂ ሸይአ ወላ ተስሪቁ ወላ ተዝኑ ወላ ተቅትሉ አውላደኩም ولا تأتوا ببهتان تفترونه بين أيديكم وأرجلكم ولا تعصوا في معروف فمن وفى منكم فأجره على الله ومن أصاب من ذلك شيئا فعوقب به في الدنيا فهو كفارة له ومن أصاب من ذلك شيئا ثم ستره الله فهو إلى الله إن شاء عفا عنه وإن شاء عاقبه ፈባያዕናሁ ዓላ ዛሊከ ሰለላሁ ዓለይህ ወሰለም። አስራ ስምንተኛው ሐዲሳችን ደግሞ ዑባደት ብን ሳሚት ምን ይሉናል? ነቢዩ ሰለላሁ ዓለይህ ወሰለም ዙሪያቸው ሶሓባዎቻቸው እያሉ በእሳቸው ዙሪያ ሶሓባዎች ተቀምጠው እያሉ ሙባያ አደረጉን እኛን ይላሉ። ቃል አስገቡን ማለት ነው። ቃል አስገቡን ባይዑኒ አሉ። ቃል ግቡልኝ። ያ ሰላም! ይሄ ታላቅ ነቢይ እንዴት እንደተጨነቁ አያችሁ ለህዝባቸው። እሺ በሉኝ፣ ስሙኝ፣ ስሩልኝ፣ አድርጉ ይህንን አደራ እኮ ነው የሚሉት። ባይዑኒ አላሽ على ان لا تشركوا بالله شيئا با الله منن من داتاغارو مبايعه ادرغنيالو نبي عليه الصلاه والسلام يا مشايخ يا علماء اباتوچ علماءوچ دعاتوچ حزبون من دي نو مبايعه ماسك باسترغ يالبه بايعوني نبي صلى الله عليه وسلم دي اني راسو قداي كفلهه متو يمارنجي كو علالو በአላህ እንዳታጋሩ ሙባያ አድርጉኝ አሉ። ምንንም ማንንም ሸይአማ ላ መለክ ሙቀረብ ወላ ነቢይ ሙርሰል ወላ ወልየን ሳሊሐን ወላ ቀብረን ወላ ወተነን ወላ ሸጀረን ወላ ሐጀረን የሚመለክ ይሄ ሸይእ የሚለው ቃል ሁሉንም ያጠቃልላል። ሐቂረን ከቢረን لا تشرك بالله شيئا يهدين شرك لا من ما عينت رحمه يلو شرك زوري علي يقرب انسو فصم ما يدرادر شرك لا ما منو انوار كتهچال شرك غاراكو ملمسموس ابرو ما كتهچال تاديا من ليونت الله ابرو زنبلوكو انتن معناتنا لا تشركوا بالله شيئا ايه واناو هينو بزيه ارغول ولا تسرقوا اندا تسرقوا ليبنتن ادراچو اندا تقروالو ليبنت كفتهنيا وانجل نو باسلام ليبنت ياو بجاهليام
በሰው ዘሮች ዘንድ የታወቀ ወንጀል ነው። እስላም መጥቶ እንደዚህ ነው ያስተማረው። ይሄንኑ ነገር ነው የከለከለው። ባይሆን አትስረቁ ተብሏል፣ የሰረቀ ሰው ምን ይሁን? አታሻርኩ ተብሏል፣ ያሻረከ ምን ይሁን? የየራሳቸው ዝርዝር አላቸው። እንዳትሰርቁ ቃል ግቡልኝ አሉ ነብይ ሰለላሁ ዐለይሂ ወሰለም። ወላ ተቅቱሉ አውላደኩም ልጆቻችሁንም አትግደሉ። ልጅ ይገደላል እንዴ? ስንቱ አለ ልጅ እየገደለ ያለ። ልጅ መግደል ማለት ድሮ በጃሂልያው ጊዜ ሴት ልጅ ስትወለድ ሴት ልጅ ታስደፍራለች። ሴት ልጅ ከፍ ከፍ ካለች ገና እንግዲህ ሰውነቷ ብቅ ብቅ ሲል ያም ጎረምሳ ሲለክፋት፣ ያም ጎረምሳ ሲተርባት፣ ያም ጎረምሳ ሲጎነትላት በቃ ታጣላኛለች፣ ታጋድለኛለች፣ ነፍስ ታጣጥለኛለች በሚል ገና ከመድረሷ በፊት ጉድጓድ ቆፍረው ይቀብሩ ነበር። وإذا الموؤودة سئلت اي ከዚያ በኋላ ደግሞ ሌላው አካል ደግሞ በዚያው ጊዜ ምን ያረግ ነበር? አረኛ ምን ለኛ ልንበላ ምን ልናበላቸው ነው ችግር አለብን በሚል ይገሉ ነበር። نحن نرزقكم وإياهم على الله እናንተ ንስን ያደለሁም አበላችሁ ነው የሚለው አላህ Subhanahu Wa Ta'ala نرزقكم وإياهم ولا تقتلوا أولادكم አሁን ግን ዘመናዊ ግድያው ግን በየሙስሊሙ ቤትም እንዳለ ነው ያለው። አንድ ልጅ ወልዳል ከዛ በኋላ ሄዶ ያስወጥረዋል ማህፀኗን። እዚህ አካባቢ ድርሽ እንዳይል ጽንስ የሚባል ነገር ምን ታረጋዋል? ወይ ደግሞ በየቀኑ እሳት ሲያነድበት ይውላል። በውሃ አርጋ እሳት ትልክለታለች። ሊጸነስ ብሎ የነበረውን አመድ ያደርገዋል። ላተቅቱሉ አውላደኩም ልጅ አትግደሉ ኸሽየተ ልኢምላቅ በቁርአን ተከለከለ። ነቢዩም ስለ ላ ሰለማ ሙባይ አርጉ አሉ እንዳታረጉ ይሄንን ዘመናዊ ልጅ መግደል በጣም ተስፋፍቷል። አተብኪ አላ ሉብና ወአንተ ቀተልተሃ ለቀድ ዘሃበት ሉብና ፈማ አንተ ሳኒዑ። ሰዎች ራሳቸው ያበላሿቸውና አስተዳደግ ላይ ያበላሿቸውና ከዚያ በኋላ ከፍ ብላ ያን የለመደችውን ቀጥላለሁ ስትል ተመለሽ ስላት ምትላለች። ቀድ የንፈዑ ልአደቡ ልአውላደ ፊ ሲገሪ وليس ينفعهم من بعدها ادب بل جنته لهم يقولوا كالغصن له بل جنته له على بلجا كف كالك بهالا اذا اردت ان تؤدبه كسرته او يكسرك قلبته يسو ساعته نوع. ولا تاتوا ببهتان قالوا بالتا عتامتوا ባሉ ባልታ የመጣ ነገር ዝም ብላችሁ ለጥፋችሁ ይዛችሁ እንዳትመጡ። ተፍተሩነሁ በይና አይዲኩም ወአርጁሊኩም በእግራችሁና በእጃችሁ መካከል የምትቀጥፉት ማለት የሰው ልጅ የራሳችን ልጅ ነው ብላችሁ አምጥታችሁ አታስገቡ። በትዳር ላይ መባለግ፣ ከትዳር ውጭ ባልጎል ይላል ልጅ ማምጣት። ወላ ተዕሱ ፊ ማዕሩፍ አላህ ስብሓንሁ ወተዓላ ባዘዘው መሰረት ነቢዩ ሰለላሁ ዓለይህ ወሰለም ባዘዙት መሰረት የሚያዝዛችሁ መሪ ጋር አትጣረኑ፣ አትቃረኑ። የአላህ ስብሓንሁ ወተዓላ ትእዛዝን እስካልተቃረነ ድረስ ታዘዙ። ይህንን አደራ ቃል ግቡልኝ አሉ ነቢዩ ሰለላሁ ዓለይህ ወሰለም። ፈመን ወፋ ሚንኩም ሁለቱም አለ። ፈመን ወፋ ሚንኩም ፈአጅሩሁ አለላህ ይሄ አሁን ያልኳችሁን አሟልቶ ይሄንን አድርጎ የተገኘ ሰው
አጅሩሁ አለላህ። እስቲ ከባድ እኮ ነገሮች አይደሉም። እውትስቲ አላህ እኔ ነው የሚከፍላችሁ ያለ አላህ ነው የሚከፍልህ ብትቀርቶ አንድ ሀብታም ገሌ ነው የሚከፍልህ ይባል እንዴት ነው ደስ የሚልህ? አይ ሱማ እንግዲህ በቀላሉ አይደለም እንዲህ የሚለው መቼስ ነው አይደል የምትለው? ያአላህ ሱብሃነሁ ወተዓላ ተከፋይ ለመሆን አራት ነገሮችን ነው የጠየቁት ነቢያችን አለይሂ ሰላቱ ወሰላም። በአላህ አለማጋራት፣ አለመስረቅ፣ ዝሙት አለመስራት። አምስት ነገሮች ናቸው። ዝሙት አለመስራት፣ ወላ ተዝኑ። ከዚያስ ወላ ተእቱ ቢቡህታን ወላ ተቅትሉ አውላደኩም ወላ ተእቱ ቢቡህታን ተፍተሩነሁ በይነ አይዲኩም ወአርጁሊኩም ወላ ተዕሱ ፊ ማዕሩፍ። አለማጋራት፣ አለመስረቅ፣ አለመዘሙት። ሶስት ወላ አለመግደል፣ ልጆች አለመግደል። ትዳር ላይ ባልጎ አለማምጣት። አምስት ወላ ተዕሱ ፊ ማዕሩፍ። ስድስት እነዚህ በጣም ተራ ነገሮች ናቸው። እኛ አብዛኛው ማህበረሰቡ ይሄንን ሀታ ሳያውቀው ሳይነገረው እንኳን የማይፈልገው ነገር ነው። በተለይ የሽርክ ላይ በሽርክ ጉዳይ ላይ ሁላችንም ልንረባረብ ያስፈልገናል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ፈመን ወፋ ሚንኩም ፈአጅሩሁ አለላህ። ከመካከላችሁ ይህንን ነገር ተግብሮ ይህንን ነገር ፈጽሞ የተገኘ ሰው አላህ ስብሓነሁ ወተዓላ ብቻ ነው ከፋዩ። ያ ሰላም። ወመን አሳበ ሚን ዛሊከ ሸይአን ፈዑቂበ ቢሂ ፊ ዱንያ። ከነዚህ መካከል የሆነ ስህተት ፈጽሞ በዱንያ ላይ እርምጃ ተወስዶበት የተቀጣ ሰው ፈሁወ ከፋረቱን ለህ። እዚህ ዱንያ ላይ በዚህ በመልካቱ በመምጣቱ ለሱ ያንን ወንጀል ያሰርዝለታል። ማሻ አላህ። ለዚህ ብለው በሶሓባዎች ጊዜ የታየው ክስተት ዝሙት ላይ የተከሰተ ነገር ላይ መጥቶ አጽዱኝ ያሉ ሰዎች አሉ። ወንዱ መጥቶ አጽዱኝ፣ አንተ ምን ሆነህ ነው? ዝሙት ሰርቻለሁ፣ እባክህ አጽዱኝ። አይተህ ነው? አረ ሰርቻለሁ ነው የምልህ። በዚህ በኩል ይመጣ። በተደጋጋሚ ራሱን አጋልጦ እርምጃ እንዲወሰድበት አድርጓል። ሴቷ መታ ይኸው አርግዣለሁ ነው የምልህ አለቻቸው። ህጃ ስትወልጂ ነው ያሏት። ሂዳ ወልዳ ደግሞ ይዛ መጣቸው። ህፃን ልጅ ታዲያ ምን ልታረጊው ነው አንቺ? ሙተሽ ህጅና ምግብ ሲጀምር ይዘሽ ነው ያሏት። በዚያ ብትቀር እኮ ፖሊስ አይልኩባት። ነቢ ዓለይሂ ሰላቱ ወሰላም መጣች። አሁን ይኸው ልጅ እየበላ ነው። ያ ረሱላላህ ሱብሓነላህ ተደርጓል ይሄ። ወመን አሳበ ሚን ዛሊከ ሸይአን ሱመ ሰተረሁላህ። ከነዚህ ወንጀሎች የሆነ ነገር ሰርቶ አላህ የደበቀው ሰው ፈሁወ ኢለላህ ሂንግ ሂሳቡን ካላህ ዘንድ ነው የሚጠብቀው። እንሻአ አፋ አንሁ ከፈለገ አላህ አፉ ይለዋል። ወእንሻአ አቀበህ ከፈለገውም ይቀጠዋል። ኢነላሃ ላ የግፊሩ አን ዩሽረከ ቢህ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላህ ሽርክን ነው እንጂ የማይምረው እስከ መጨረሻው ድረስ ከመዚያ በታች ያለውን ለፈለገው ይምራል ብሎናልና እዚያ ውስጥ ሊያስገባን ይችላል ማለት ነው። ይሄንን አሉን አሉ። ፈባይዕናሁ ዓላ ዛሊክ፣ በዚህ ላይ ነቢዩን ዓለይሂ ሰላቱ ወሰላም እሽ ብለን ሙባያ አረግናቸው ይለናል። ይህንን ነው ቡኻሪ የዘገቡልን። رحم الله إمامنا وصلى الله وسلم وبارك على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه. يزاريو تمرتاچن እኛም እዚሁ ላይ እናቆማለን። በሚቀጥለው ቀን በሚቀጥለው ትምህርት እስከምንገናኝ ድረስ ደህና ሁኑ። السلام عليكم ورحمة الله وبركاته. عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر. عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله. قال رسول الله صلى الله عليه وسلم:
إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي. قال فرج علينا رسول الله صلى الله عليه وسلم فقال ما لي أراكم رافعي أيديكم كأنها أذناب خيل شمس اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم.